በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የዚህ ቻናል ተከታታዮች ቅድሚያ አጋፔ ቻናልን ሰብስክራይብ አድርጋችሁ እንድትወጡ እንዲሁም ደግሞ የታመጻችሁባቸውን ትምህርቶች ላይክ አድርጋችሁ እንድትወጡ እንድታካፍሉትም በፍቅር አሳስባለሁ። መልካም ትምህርት ይሁንላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ አባት ሆይ የዘላለም አምላክ አባቶቻችን አብርሃም፣ ይስሐቅ፣ ያዕቆብ አምላክ ብሩክ ይሁንክ። በቅዱስ ልጅ በጌታችን በማይታችን በኢየሱስ ክርስቶስም እናመሰግናለን። የሁላችን አባት የርኅራኄ የምስጋናት አምላክና አባት ይህችን ጊዜ ሰጠህን የባረከን የጠበከን ጸሎታችንን የሰማህ በደላችንን ይቅር ያልክ በጸጋ ብርሃን ያደመከን በደላችን በተወደደ ልጅ መስቀል የሞቱ ዋጋ የከፈልክልንና በዛም የተቀበልከን በመንፈስ ያበረታ ጸናሃን እስካርያ ምስጋና ይገባሃል። አቤቱ ቤት ያልተሰራላቸው በሕይወታቸው ያንተን እጅ የሚጠብቁ ትዳራቸው ኑሯቸውን ብቻቸውን የሚገፉ ሴቶችን ልጆች እንድታስብ እንለምንሃለን። ደግሞ ቀሪውን ምሽትና ደግሞ ቀሪውን ቀን እንዲሁም ትምህርቱን ሁሉ ባርክ። ለሚሰሙ ሁሉ ጸጋን በረከት ስጣቸው። በጌታችን በመድኃኒታችን በኢየሱስ ክርስቶስም በእርሱ ያለ ክብር ለአንተ ለአብ ለመንፈስ ቅዱስ ይገባል፣ ዛሬም ዘወትርም እስከ ዘላለም አሜን። የተወደዳችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር የባረካችሁ ጸጋን እጅግ አድርጎ አብስቶ የሰጣችሁ ከማይጠፋው ርስት እንዲሁ በቅድስናው ተካፋይ እንድትሆኑ የተጠራችሁ እግዚአብሔር አብ ልጆቼ ብሎ የጠራችሁ እናንተም በሰማይ የምትኖር አቡነ ዘበሰማያት ብላችሁ ትጠሩት ዘንድ በእሱ ትመኩ በእሱም ትደምቁ ዘንድ ተወርሱም ትከብሩም ዘንድ የእግዚአብሔር ልጆች ተናችሁ የተለያችሁ በደሙ በደመ ክርስቶስ የተቀደሳችሁ ሁላችሁም እንደምንቆያችሁ እንደምኖራችሁ እንደምናመሻችሁ ሁሉን የሚችል መድኃኒታችን ኢየሱስ ክርስቶስ ከሰማ አባቱ ከአብ ከያ መንፈሱ ጋር ስሙ ብሩክ ምስጎን ይሁን። ሁለት ማሳሰቢያዎችን ተናግሬ ወደ ትምህርት ይሻገራለሁ። አንደኛው ማሳሰቢያ ድሆችን አንዳንድ ቤተሰቦች በመያዝ እያገለገላችሁ ብዙ ሰዎች አላችሁ። አሁንም እንዲሁ አንድ እናት ልጆቿን ብቻ የምታሳድግ እንዲሁ ጧሪ የሌላቸው ሽማግሌዎችን አንድ ቤተሰብ በመሆን የፍቅርን ስራ የምንሰራ ስለሆንን ይህን ያጋቤ ቤተሰብ የሚሰራ ነው። እናንተም ደግሞ እንዲሁ ከዚህ ቀደም ሰርታችሁ የማታውቁ እስቲ እባካችሁ አሳውቁኝ። ከታች በማስቀምጥላችሁ ስልክ ጠይቁኝ። አንድ ቤተሰብ በአመት ውስጥ ወይ 30 ሺህ ብር ሊሆን ይችላል። ለእናንተ ትንሽ በቀላሉ ውጭ ሀገር በተለይ የምትኖሩ በቀላሉ ገበያ ሄዳችሁ ትንሽ ነገር የምትገዙበት ኢትዮጵያ ሲመነዘር አንዲት እንዳ መበለት ለልጆቿ ደብተር መግዣ ስንቅ መቋጠሪያ ይሆናል እና እንዲህ አይነት ስራ ላይ አብረን እንድንሰራ በፍቅር እጋብዛለሁ። ስታሳውቁኝ ወደ ቀጥታ ቤተሰቡን ከእናንተ ጋር ነው የማገናኘው። ጸጋው በረቱ ይደግፋችሁ፣ ዘራችሁ ይባረክ። ይህ እንግዲህ አንደኛ ማሳሰቢያ ነው። ያው ሁለተኛው ማሳሰቢያ እንግዲህ በዚህ ዓመት ወደ ቅድስት ሀገር መሄድ ያልተመቻችሁ በተለያየ ምክንያት ቤተሰቦቻችሁን መላክ ፈልጋችሁ ፓስፖርታችሁ ስላልታደሰ እንዲሁ ቅር እያላችሁ የቀራችሁን የሚቀጥለው ዓመት በዚሁ ጊዜ እንሄዳለን እና ከወዲሁ ያስቡበት የሚፈቅድ የቤተሰቦቻችሁ እናንተንም ፓስፖርት አስተካክላችሁ በደንብ ሁሉን ነገር አደራጅታችሁ ተቀመጡ። አንዳንድ እግዚአብሔር የሚያመጣቸውን እድሎች ለመጠቀም ትልቁ ቁም ነገር ራስን አዘጋጅቶ መቀመጥ መሆኑን ከዚህ እንማራለን። ጸጋው ይደግፋችሁ። እኛ ጥሩ ጊዜ ጉዞ አድርገን የመጣ እንደሆነ ታያላችሁ። ቀጥል አመት አብረን እንሄዳለን። እግዚአብሔር ይፍቀድ። ከላይ ላልኩትም ድሆችን ለመርዳት ለሁለታችሁም 0911 4380 ስልኬ ነው። ዋትሳፕ፣ ቴሌግራም፣ ቫይበር ላይ ስለምገኝ አሳውቁኝ። እግዚአብሔር ዘራችሁን እናንተንም ይባርክ። እንግዲህ የዳዊት መዝሙር መጽናናት ነፍሴን አበረታች ይላል። በመዝሙር 93 94 ቁጥር 19 ላይ እግዚአብሔር ልጆች
እግዚአብሔርን መጽናናት የምትፈልጉ እግዚአብሔር አይዞታ የሚያስፈልጋችሁ ሰዎች ብዙ አላችሁ በየቤቱ እዚህ ዓለም ችግርና መከራ ይፈራረቅባችሁ እዚህ ዓለም ድካም እዚህ ዓለም ሰልፍ ይበረታባችሁ የት ልሂድ የተስለረፍ የምትሉ ቤታችሁ ይጠበባችሁ ኑራችሁ ይጠበባችሁ እግዚአብሔር ልጆች በጣም ብዙ ናችሁ በጣም ብዙ አላችሁ እንደምታቆት የተሰለፈንበት የተገኘንበት የረገጥነው ዓለም ብዙ ክፉ ነገር ይሞላበት ዓለም ስለሆነ ከሚገጥማችሁ ክፉ የተነሳ ማትወዱትን ህይወት የኖራችሁ ያላችሁ ማትመኙትን ህይወት የምትኖሩ በጣም ብዙ አላችሁ ከዚህ ለመውጣት የምትታገሉ የምትሳሉ የምታለቅሱ የምትጮው በጣም ብዙ አላችሁ አንዳንድ ጊዜ እግዚአብሔር ሰማይ ያራቀባችሁ እግዚአብሔር ፊት ያራባችሁ የእግዚአብሔር ፍርድ የናፈቃችሁ እጅግ በጣም ብዙ አላችሁ የተቀማችሁትን ያስመለሰላችሁ ዘንድ የተገፋችሁትን ግፍ ይከፍላችሁ ዘንድ እንዲሁ ደግሞ ያጣችሁትን ፍቅር ይመልስላችሁ ዘንድ የተነጠቃችሁትን ሰው ያመጣላችሁ ዘንድ የምትናፍቁ ብዙ አላችሁ የተረሳችሁ በተለያየ ጉዳይ በቤተሰብም በስራ ቦታም እንዲሁ የለፋችሁት ዞር ብሎ ማንም የማያያችሁ ሁልጊዜ ከእናንተ ለማይሻሉ ክብር እየመጣ መልካምነታችሁ ያፈራችሁበት እንድትኖሩ እንዲሁም ጥሩ በመሆናችሁ እንድታዝኑ ይሆናችሁ ብዙ ስራተኞች አላችሁ ትዳራችሁ ተመሰቃቅሎ ኑሯችሁ ተወሳስቦ በትዳራችሁ ውስጥ በሚደርስባችሁ ከባድ ጫናና ፈተና የምትጨነቁ ህመምተኞች ይሆናችሁ ጠባሳችሁ በፊታችሁ ይወጣ በጣም ብዙ ሰዎች አላችሁ ወለዳችኋቸው ልጆች እንዳሰባችሁት ያልሆኑላችሁ አንዳንዶቻችሁ ሁሉ ኖራችሁ ልጅ የሌላችሁ አንዳንዶቻችሁ ደግሞ ሁሉ ኖራችሁ ትዳር የሌላችሁ እግዚአብሔር አይሰማም ያላችሁ ለብዙ ዘመን የጮኻችሁ ብዙ አላችሁ በምድር ውስጥ ብዙ መከረኞች አሉ ብዙ መከረኞች ጎንበስ ብለው ይኖራሉ ብዙ መከረኞች እየተረገጡ ይኖራሉ ብርቶች እየረገጧቸው የሚያድሩ ብዙ ናቸው የነጠቋቸው በሐሰት የከሰሷቸው እያሳፈሯቸው አንገት እያስደፋቸው የሚያድሩ ብዙ ናቸው እናንተም ከዛው ግን ትሆናላችሁ እግዚአብሔር ግን ዛሬ እናንተን ያጽናናችኋል ቤተሰቦቼ እግዚአብሔር የርህራሄና የመጽናናት አምላክና አባት ነው እግዚአብሔር ዘመን የማይቀይረው ወዳጅ ነው ወረት የማያውቅ ፊትን አይቶ የማይፈርድ ደግ ፈራጅ ነው የሰውን ድካም የሚረዳ ሩሩ ነው ንጉሠ ነገሥት ክርስቶስ የውስጣችሁን የሚያውቅ እያወቀ የሚወዳችሁ ታጋሽ ነው መገፋታችሁን መጎዳታችሁን መነጠቃችሁን መሰበራችሁን መነጠቃችሁን የሚያውቅ ነው መረሳታችሁን መጣላችሁን የሚያውቅ ነው ብቸኝነታችሁን የሚያውቅ ነው የምትፈልጉትን ያጣችሁ መሆናችሁን ረሃባችሁን የሚያውቅ ነው ራሄል ስለ ልጆች አናም ስለ ልጅ በጸለየች ጊዜ ያዕቆብ ስለ ሚስቱ ስለ ራሄል በጸለየ ጊዜ የራሄል ምክንያት ምን ያህል ህመም እንደሆነ የሚያውቅ አምላክ ነበር እግዚአብሔር የሰውን ህመምና ሀዘን የልቡንም ቁስል በደንብ የሚያውቅ አምላክ ነው ደግሞ እሱ አምላክ ደግና የሚያክም ነው ቁስልን በዘይት የሚያደሰልስ በወይን የሚያክም ነው የልብን ቁስል የመንፈስን ህመም የሚጠግን ነው የሰዎችን እንባ የሚያብስ ነው የራሱን ፀሐይ ባወጣ ጊዜ በሰው ላይ የወደቀ ጥላ ተንከባሉ የሰው ቀን የሚወጣለት የሰው ታሪክ የሚቀየርበት ትልቅ ብርሃን የሚያፈስ ማፍሰስ የሚችል ቸር ነው ጥላ ለወደቀባቸው ሰዎች ቀለጠምባቸው ሰዎች የህይወት ሰልፍ ለበረታባቸው ሰዎች መንገድ የሚያበጅ ቀና መንገድ ነው ኢየሱስ ክርስቶስ መንገድ ላይ ቆሞ የሚጠብቅ ደግ ሸኝ ነው የጠወለገና የሳሳ መንፈስን የሚያክም በቃሉ የጠወለጋችሁ ስትሄድ ስለምን ትነጋገራላችሁ እያለ የሚያበረታ ቤትሽ ድረስ ተከትሎ የሚገባ ከሞተ ልብሽ ከሞተ መንፈስሽ በትንሣኤ የሚያነቃሽ እንደገና በኃይል ወደ ኢየሩሳሌም በክብር የሚመልስሽ የክብር ጓደኛ ነው ኢየሱስ ክርስቶስ
እንባሽን የሚረዳ ትኩስ እንባሽን የሚያነብ ነው። በአንቺ ላይ የሚፈርደውን ፈሪሳዩን ስምዖን ተው የሚለው ነው። እንባሽንና ሽቶሽን የፍቅርሽን ስጦታ የልብሽን ንስሐ የሚያዳምጥ ነው። እግሮቹን ስትስሚው በትዕግስት የሚመለከትሽ ነው። እንባሽን በእግሩ ስታፈሺ እየራራ የሚያይሽ ነው። አትንኳት ብሎ የሚከላከልልሽ ነው። እሱ የመጽናናት አምላክ ነው። የርኅራኄ ጌታ ነው። በነፍስ ላይ የሚነሳውን ማዕበል ተው የሚለው ነው። ተው እኔ ነኝ ልጆቼን አትንካ የሚለው ነው። የባህሩን ወጀብ የነፋሱንም ብርታት የሚገስጽ ወዲያው በሱ ቃል ነፋሱ እስኪተው ድረስ የሚረዳ ነው። እግዚአብሔር እጅግ በጣም ደግና መልካም አምላክ ነው። ልባችሁ ለተሰበረላችሁ ለእናንተ ሁሉ በጊዜው ለሁላችሁም የሚመጣበት ጊዜ አለው። እግዚአብሔር ልጆች መልካምነት ዘር የለውም። መልካምነት አድሎ የለውም። መልካምነት ፊትን አይቶ ማድላ ማዘንበል የለም። እግዚአብሔር መልካም ነው። በመልካምነት ውስጥ ሁልጊዜ ትክክል ነገር ነው ያለው። እግዚአብሔር ጻድቅ ነው። በጽድቅ ውስጥ ሁልጊዜ ትክክል ነገር ነው ያለው። ለሁሉ እኩል የሆነ ለሁሉ የሚያዝን የሁሉ አይን ተስፋ የሚያደርገው ደግ ጌታ ነው። እግዚአብሔር ደግ ጌታ ነው። አዛኝ ጌታ ነው። በጎ ጌታ ነው። በእግዚአብሔር ፍቅር ከወደቃችሁበት ተነሱ። በሱ ተስፋ አድርጉ፣ አታፍሩም። በሱ ተደግፉ፣ አትወድቁም። ከሱ ጀርባ ላይ እንድትወርዱ ከሚገፋፋችሁ ስሜታዊነት ራሳችሁን ጠብቁ። የእሱን ሕግ ትታችሁ ሌላ መንገድ እንድትከተሉ ከሚገፋፋችሁ ንዴት ራሳችሁን ጠብቁ። እሱ ከሰጣችሁ መንገድ ውጭ ወደ ሌላ መንገድ እንድትሄዱ የሚመራችሁን ስሜታዊነት ተቆጣጠሩ። ችኩልነታችሁን ግሩ። እግዚአብሔር ለይቶ ወደ ክብር የሚወስዳችሁ የትኛውም አይነት መንገድ የለም። ከሱ ሀሳብ ገንጥሎ ወደ መልካም መንገድ የሚወስዳችሁ የትኛውም አይነት መንገድ የለም። እግዚአብሔር ልጆች ዛሬ እናንተ ሊያጽናና እጆቹን ዘርግቶ ከፊት ለፊታችሁ ቆሟል። አይዟችሁ። እግዚአብሔር ልጆች ቀን ይመጣል፣ ፀሐይ ይወጣል። ስሜን ለሚፈሩ የጽድቅ ፀሐይ ትወጣለች ብሎ የተናገረው ቃል ለእናንተም ይፈጸማል። ፀሐይ በቤታችሁ፣ ብርሃን በልባችሁ፣ የተስፋ የመከናወን የመጎብኘት የምህረት ወጋገን ለሀገራችሁ፣ ለምድራችሁ፣ ለልባችሁ፣ ለቤታችሁ ዓለም ይወጣል። የምትጨነቁባቸውን ጉዳዮች የሚፈታበት ጊዜ አለው። የምታዝኑባቸውን ጉዳዮች የሚያስተካክልበት ጊዜ አለው። ግራ የተጋባችሁባቸውን ጉዳዮች በራሱ ጊዜ በመልስና በትልቅ የህይወት መልስ የሚመለስበት ጊዜ አለው። እንቆቅልሻችሁ የሚፈታበት ጊዜ አለው። አትቸኩሉ። ደግሞ ልባችሁ ማይደንበር በእግዚአብሔር ተጽናኑ። ይህን መሬት በረገጣችሁበት ልክ እግዚአብሔር ለታመኑ ይህን መሬት ባመናችሁት አምናችሁት በምትረግጡት ልክ እግዚአብሔርን እመኑ። በፍጹም ይሄ መሬት እንደማይናድና እንደማትሰጥሙ እግዚአብሔር ክንድ በእናንተ ላይ አይናድም፣ አይናድም። ቤተሰቦች ሰርታችሁ የምታድሩበት ቤት ግድግዳ እናንተን ከድኖ ሸፍኖ ያድራል። በታማኝነት ወድቆ ገሏችሁ አያውቅም። የዘጋችሁት መዝጊያ ተከፍቶ አውሬ አስገብቶባችሁ አያውቅም። መዝጊያችሁን እንኳን አምናችሁ ግድግዳችሁን አምናችሁ ቤቴ ብላችሁ እንድትኖሩ እንደዚያ ሁሉ ቤት ግድግዳ አጥር ቅጥር ሆኖ የሚጠብቃችሁን የርኅራኄ አምላክ ልባችሁ ይመን። ተስፋ እንዳትቆርጡ። የታመነ አምላክ ነው ያለን። አሁን ያላችሁ በዙሪያችሁ ያለን የምታምኑትን ነገር ሁሉ አደራጅቶ የሰጣችሁ እሱ የታመነው ነው። እሱ የታመነው ነው። እግዚአብሔር መልካም ነው። በማንም ላይ ጨክን። ኃጢአትን ብትሰሩ ይራራላችኋል። ሞቱን እያሰበ ይቅር ይላችኋል። ያን ግርፋት ያን የደም መፍሰስ እያሰበ ክርስቶስ ይቅር ይላችኋል። ርኅራኄውን ያስባል። መስቀል ላይ የነበረውን ደግነቱን ያስባል። ይቅር ይላችኋል። ተስፋ ቆርጣችሁ ወደኋላ እንዳትሄዱ
ጠላት ከሶ ወደኋላ እንዳይጥላችሁ በቸኞች ወይ ብቻችሁን እንደሆናችሁ ይወዳዳችሁ እንደተዋችሁ የሚነግራችሁ አትስሙ። ቋም ብቻችሁን ሆናችሁ እግዚአብሔር አጠገባችሁ እንዲቆም በር ከፍትላችኋል። ብቸኝነታችሁ ያጠራኩት አጥር ሲፈርስ አጠገባችሁ የቆመው ንጉሠ ነገሥት ይታያችኋል። አጥር የሸፈነው ጌታ ይታያችኋል። መመኪያችሁ ሸፍኖት የነበረው እረኛ ክርስቶስ ይታያችኋል። አጠገባችሁ ቆሞ ይታያችኋል። አባታችሁ ወደቀ ቀን፣ እናታችሁ ወደቀች ቀን፣ ምትወዱ ዘመድ የወደቀ ቀን ያ አጥር ሲወድቅ ከጀርባ ያለውን ንጉሥ ከጀርባ ያለውን የማይወድቅ አባት እንድታያኖቻችሁን ይከፍትላችኋል። አይዟችሁ በርቱ፣ አይዟችሁ በርቱ። እናንተ ብቻ አይደላችሁም ብቸኞች። በዓለም ላይ ብዙ ቅዱሳን ብቸኞች ነበሩ፣ ግን ሁሉ በሁሉ ሆኖ መድኃኔዓለም ሸፍኖላቸዋል። በፈረሰው ስፍራ ቆሞ ሞልቶ ቅጥሩን የፈረሰውን ግድግዳ ገጥሞ ቤት ኑሮ ሆኖላችኋል ክርስቶስ። ስለዚህ አይዟችሁ፣ የምታጡት ነገር ተመልሶ ይገኛል። የሚሰበረው ይጠገናል። የሚሸሸው ተሸሽቶ አይቀርም። የሚነቀለውም ተነቅሎ አይቀርም። የእግዚአብሔር ቃል እንደሚል ለመነቀልም ጊዜ አለው፣ ለመተከልም ደግሞ ጊዜ ይመጣል። ለመጥፋትም ደግሞ ለመልማትም ጊዜ ይመጣል። ለለቅሶ ደግሞ ለሳቅም ጊዜ ይመጣል። ለቅሶ ላይ ሆናችሁ ሳቅ እንደሌለ አታስቡ። ልባችሁ ይበርታ። እግዚአብሔር ነገን የላቀን አድርጎ ነው የሰራ። በመልካምነቱ መነጽር ህይወት የነገን የህይወታችሁን ተስፋ መንገዳችሁን እርምጃችሁን በመልካምነቱ ተስፋ ተመልከቱ። ልባችሁ ይበርታ። ልብ ይበርታ። ወንድሜ ስታለቅስ አድረሃል። ዛሬ ከፍቶ አድረሃል። ዛሬ ማጽናናቱ ለነፍስ ብርታት ይስጥ። እግዚአብሔር ካንተ ጋር ነው። ስላለቀስክ ብቻ እንደሆንክ አይሰማ። ያንተ የመራር ሐዘን እግዚአብሔር አጠገብ እንደሌለ ማሳያ አይደለም። ማርያም በመቃብሩ አጠገብ አምርራ ታለቅስ ነበር። ኢየሱስ አትክልት ጠባቂ መስሎ ግን አጠገባ ቆሞ ነበር። የእንባዋ ብዛት በዙሪያዋ የከበባት ሌባ እንደሆነ እንዲታያት አረጋት። የሐዘኗ ብዛት ኢየሱስ ጠፍቶ እሷ ፈላጊ ሌሎች ሰራቂ መስሎ ታዩት። እባክህ አንተ አትክልተኛ ጌታዬን ሰርቀኸው ከሆነ ስጠኝ ብላ ዋናውን መርጌታው ክርስቶስን ጠየቀችው። እሱ ግን አጠገቧ የቆመ ክርስቶስ ነበር። ማርያም ሲላት አይኖቿ ተከፈቱ። ስላለቀስክ ብቻህን፣ ስታዘን ስላደርክ ብቻህን አይደለም። ምናልባት አልጋ ጥግ ላይ ተቀምጦ ያደረው ክርስቶስ ይሆናል። ይህም ቃል የሚነግር እሱ ይሆናል። አይዞህ ሊልህ እህቴ በእንባ ድረሽ ይሆናል። እግዚአብሔርና ሰማይ ወርቆብሽ፣ እሱን ግን የሚነግር ስሜትሽ ነው። እግዚአብሔር ግን ቅርብ ነው። እግዚአብሔር ግን ቅርብ ነው። እግዚአብሔር ቅርብ ነው። አይለወጥም። ያ የአብርሃም አምላክ፣ ያ የዳዊት አምላክ፣ ያ የዮሴፍ የያዕቆብ አምላክ፣ ያ የጳውሎስ አምላክ፣ ያ የነማርያም መግደላዊት ጌታ ቅርብሽ ነው። አጠገብሽ፣ በቀኝሽ። ስለ ከፋሽና ስላዘንሽ ብቻሽን አይደለሽ። ብቻሽን ትቶሽ አያውቅ። ወንድሜ ብቻህን አይተው። ልብህን አበርታ። እግዚአብሔር ከእናንተ ጋር። ባችሁን አብሱ። ልብሳችሁን ቀይሩ፣ ቀይሩ። እግዚአብሔር ተጽናኑ፣ በርቱ። እንደዚህ ላለ እግዚአብሔር ቃል የጻድቅን ነፍስ ያደቡባታል፣ በንጹሕ ደምም ይፈርዳሉ። እግዚአብሔር ግን መጠጊያ ሆነ። አምላኬ ተስፋዬም ረዳቴም ነው። እንደ በደላቸውም እንደ ክፋታቸውም ፍላጻቸውን ይከፍላቸዋል፣ ፍዳቸውን ይከፍላቸዋል። እግዚአብሔር አምላካችን ከሳሾችን፣ አስጨናቂዎችን፣ የሚያስፈራሯችሁን፣ የሚያስለቅሷችሁን፣ የሚያስደነግጧችሁን፣ የሚቀሟችሁን፣ የሚነጥቋችሁን ይፈርድባቸዋል ይላል። በተለያዩ ችግሮች ውስጥ ተይዛችሁ ልባችሁ የደከመ ውስጣችሁ የቆሰለ እግዚአብሔር ቃል ያበርታችሁ፣ እግዚአብሔር መገኘት ያጠንክራችሁ። ብቻችሁን ፈጽሞ ሆናችሁ አታውቁም። እናንተ ህፃናት ናችሁ። እናንተ አራስ ልጅ ናችሁ። እናንተ ናችሁ ለራሳችሁ 40 ዓመት የሆናችሁት፣ ለራሳችሁ 60 የሆናችሁት፣ ለራሳችሁ 35 የሆናችሁት፣ 20 የሆናችሁት እናንተ ናችሁ። እግዚአብሔር ፊት ግን አራስ ገና
ህፃና ራስ አልጋ ላይ የሚውል እንክብካቤ የሚፈልግ እየተገላበጠ ካልጋ የሚወድቅ ህፃን ልጅ ናችሁ። በአይኖቹ ፊት ጠፍታችሁ አታውቁ። ብቻችሁን አይደላችሁ። እግዚአብሔር በጊዜው ሁሉን ነገር እያስተካከለ ውብ አድርጎ ያከናውንላቸዋል። እግዚአብሔር ጸጋ ልባችሁን ይደግፍ። በርቱ ቤተሰቦች፣ እንባችሁንም አብሱ። በእግዚአብሔር ልባችሁን አበርቱ። ነፍሳችሁ በእሱ ቃል ትጽናና። እግዚአብሔር ስትጽናኑ እንባችሁ ሲታበስ ይደሰታል። ልብሳችሁን አረፋችሁ ስትነሱ ደስ ይለዋል። ልጆቼ መሳቅ ጀመሩ። በረቱ፣ ተጽናኑ። ማዳን የገባቸው ተስፋ የገባቸው ቃል የገባቸው ብሎ በእናንተ ደስ ይለዋል። ክፉ አይንካችሁ። ቀሲስ አሸናፊ ገብረ ማርያም ነኝ።